آمین ملتی میڈیا پروڈکشن بین سوید لبان تلتای تاریک کفل هرات تراکی رازیق محمد لچانالاچن آدیس کوناچو لایک شیر سبسکرایب یاد رگاچو نتاورتوننا بیت سواچن نتوانو با اکبرو تنتای کالن سلام تکتا تلوننا کنیا گار سلوناچو کلب بادرگن نمسگناچو هلن ید آتا نید آی برهن ببر روز انتقداکی ویده وستست تگابا یه سامیر اینوش لایس لارفه بن النبل وتنسى ما تودى بيتون دايد عبلا كاتات بكاسل المنتو زون السكر نبرد درو ما هلاي فراش زرقتو كان ناتنا لشتو يونا بريتينيو لا ردم ساتن كالف سايتينيو سيوروك ويتو سلا الدرى بيت اوتي من نسات لمدو ينا برات مسينكو اسكونا لتنساتشم عبلا كاتم لت بلا لتش برد لبسو كلاي والاي وردو مريد درسويل مسایت هلک قبل فوتات تقلل آ تقوانی زنده تنگش نو سامیر تنستو ی تنگ بتن فرش تقلو آنده تگاتی ازم که زم قبل کاتنیت علی تون برد لبسان ستو بتن تگاتی علی بسات انم میمیم رون النا یل جنت فیتوان باه زن تملکته لبو سف سف فالب بت منایت نگری یاسال فتشند علی به ماست برتاتوان عدن نگه متیم آنی بهون بس سابوتا یزینا کل ابرت تنبر بلو عصبه اندی که راسو گاری یار راسل سلکو چوه دنگت بلو طولان سو اولا کات بین نبلا ودسو یایش نبر مسایم تگلاب بدت سل تکسد کسو کر ریالو هلو آله مسمرو لیمه کو یون دیدم سوتا گیتانه نبر هلو جلالو آلو باباتو سم سامیره الکفو وانو مفتهی ممتاتم تج اماری گنزه من دمیزد او قال سلك بالت قوقو ابيتني جيتانا على بفتنت او اواكو زرو مساي سلكين ورحل بفتنت كسوا غار مگناني سلالبي نو لا بلاكات بقوادراغوت تگينتولاتال مفتن علبن مجمريا كن ويزرو مساي ماغنيت علبن ايلو سمير نغرو بفتنبتم كغوغوتو يتنسا بدستا سميت والله اندي بفتنت نو اگنيولات يالكن باند قن وسط يا الله فتاري بدرهن يكفله يويزرو مساين سلك ستحالو اهم بميسيج دول لا تباك علو قديتينو تولو لاكلين يالو الناس سلكون زقاو كاناس يل ابلاكات مساين تنستو تقمطو يمين اغراتو لمسما قواغوتو سيايو تاياتو بقوا دراغو تاغينتوال انكو عند سالاتو بلو جوه مساي كالغو لي تنستو ودا سامير بمهيد تتمتمتشو بيت ساميري يني وندم هلوم بانتاني هون كفت عريقر بلاج وحج عبلاكات تاك امت عافز الزبلاكا قويش بوهلا جيتانا ستل سمتشالو اللي بلالج عاو تلان تان ناقريو نبر سلان شالات كينكو جيتانا بلازم مالج عايزوش السوبت آمنو سلان شي سنقرو ولبو يتنكو عاوني ناتشن سلكت ايكو ينال كاسو هقر تغنينتو سلا قدو يلي نقاقرونو كاميرا دون فك عادين وشكار لياقنانياتنو مسل علنا سلكو لي مساين قطر صفو لقيت أنا هستل على فا سمر لسرا قد يبه يدبت عند هنس عليه هنو يعد سعبان جد تعب مسكوت عشاق من ملك تعال لسرا قد يك أجدره سو كليل عن قد عقار يتنك عقارنو بمي تبك بقول تمسرتي تبكانو وستوجن نجد بلو بيتال عندي تبت مساسيك أن بت مساسي ساعات ولا سوي كتر يزهق يوت عم مستيق أبي هنو بزاش ساعت متشم تگستاتون لیلاسو اسکا بای بایل ایچ دروم که همیشه اگر سلال مصره ممو کرمه دارگنو یال بوستو نجنه جمال جمع روی دنگت سلکو اری ستیل بیت اندامه دنگت آله عده نگا گتو لراسم گررمو سلکون که کسو آتو تو آیو یمیو کتر آل نبرم هیلو آله کزی انگو وگن زمت آسفنو آل دگمو هیلو آله تگست باد دادمز کزی انگو وگن هیلو آله یه سیت دم تکرار ففبلو. هیلو ماین لبل. آله سمره کوستر لبلو. اینی یکرتا. اینی تیالله شندی. کانچلی لیده ولاله. ملر داش منش. آله یک اتراون سو. اندی تیم اتای مسل بگوپا. اندی. آنکه گری ناست که کلندی. آرچ. بای بای من نشین کالته نگرش لزگون. سرای لبین. آله سمره نرده دیالو. کوی. اینی ابلاکات نی. سلکن سامیر سات وینو مالتی به کاله داوول لسلفه لکن آلت. اول کاتی یه فرات. سام مره
እንዴት ትገሚለውን ነገር ከዚህ በፊት ማስተውለው ነበር እንዴ አንቺ ነሽ እንደምጣ አላት ሰመረ ውስጥ እንደሰያለው እንዴ አይደለም አውላካት ነው ስሜ አለች እሽሽ በቃ እንዴት ነሽ ግን አላት ደህና ነኝ አንተ እንዴት ነህ አለች የምትናገረው ግራ እየገባት ደህና ነኝ አውላካት ችግር አለ እንዴ አላት አረ የለም አለች ልቧ ከፉኛ እየመጣ ፍቅር ማለት ይሄ ነው እንዴ አለች ለራሷ አይ ስትደውይኩ ብሎ ሳይጨርሰው ተው በደውል ችግር አለው ማለት ነው አንተ ባለውለታዬ ነህ በዛ ላይ ጓደኛዬ ሰሚር ስለኔ እንደምታስብ ሲነግረኝ ደህና መሆኔን ልነግርህ ስለፈለኩ ነው መደወል የሚረብሽ ከሆነ ግን ሁለተኛ አልደውልም አለችው ቅር እያላት ሰመረም ቆያት ቁጭ እንደዛ ማለት ፈልጌ አይደለም እንዶ አንድ ነገር ካለ ብዬ ነው አላት ተጠንቅቆ ስለ ጓደኛ ጌታነ ከሆነ የለም አትጨነቅ እሱን በጭራሽ አላገኘውም ያሰበው ነገር ካለም እንዳሰበ ይቀራል አለች ቆፍጠን ብላ ገባኝ እባክሽ ራስሽን ጠብቂ አላት ውስጡ ለምን እንደሆነ ለዚች ልጅ ራርቶበታል እሺ አመሰግናለሁ ስላሰብክልኝ አለች ችግር የለም ምሳ በላሽ አላትና በራሱ መልሶ ተቀረመ እንዴ ምን አገባ ጭራሽ ምሳ በላሽ አልካት ሰመረ ምን ይሆንክ ነው የችን ታዳጊ ምን አድርጊ ልትላት ነው አለ በውስጥ አዎ አመሰግናለሁ ሰላም ዋል በቃ አለች አውላካት እንዴት ምን እንደምታወራ ግራ እየገባት የሰመረ ድምጽ በራሱ አንዳች ፍቅር ስሜት ያድራል መናገር የፈለገችውን የተለማመደችውን ቃል ሁሉ አስጠፋባት በቃ ፍቅር ማለት ይሄ ነው ምን ይሻለኛል እሱ እንዳሰብኩት ባይፈልገኝስ ምን ልሆን ነው ገና ካሁኑ ትንፋሽ እያጠረኝ ነው በኋላ ምን ሊፈጠር ነው ብላ አሰበች እሺ ሚጣ ማለት አውላካት አለ ሰመረ እንዳትናደድበት እየተጠነቀቀ እሺ ቻው ደውላለሁ አላትና ስልኩን ዘጋው ስልኩን ከዘጋው በኋላ ጥሩ ስሜት ተሰማው መልሶ ይሄንን ስሜቱን ፈራው አውላካትን እንደሚንከባከባትን ምክንያት ሊረዳው አልቻለም መቸምችን ታዳጊ ልጅ በሌላ እይታ ተመልክቻታለሁ ለማለት አሳፍሮታል እንዴት ይሆናል አይ አዝኝላት ብቻ ነው ብሎ ራሱን ገሰጸ አውላካት ሰመረን ስላነጋገረችው በጣም ተደስታ ነበር ጓደኛዋ ሳምራይትን ጠርታ እንደደወለች በመናገር ስትስቅ ነበር ጓደኛዋ እስከተታዘባት ፍልቅልቅ እያለች ነበር የምታወራት ሳምራይት በአውላካት ደስታ ብትደሰትም ደግሞ በቀላሉ እንዳትሰበር ፈርታላታለች ሱቅ ዘጋግተው ወደ ቤት ሲሄዱም በየመንገዱ ስለሰመረ ነበር የምታወራው ልክ ረዘም ላለ ጊዜ አብረው እንደቆየች ሁሉ ሳምራይት የሰመረን ነገር ተረጋግታ ማያዝ እንዳለባት እንዳፈቀረችው ፈጥና መናገር እንደሌለባት መከረቻት አውላካት በጭራሽ እንደማትነግረው ነገር ግን በራሱ ሰዓት ከጠየቃት እንቢ ማለት አቅም እንደሌላት ነገረቻት እናም ሳምራይት ወደ ቤቷ የምትሄድበት ቅያስ ጋር ስትደርስ ቆማሉና ማውራት ጀመሩ ትንሽ በሰመረ ዙሪያ ሲያወሩ እቅድ ሲያውጠነጥኑ በዚህ መሃል አውላካት ህመም ተሰማትና ጎንበስ አለች ሳምራይትም ተጠንቃ ያዝ አደረገቻት አውላካት ተደግፋት ራሷን ያዘችና ዞረባት ሳምራይት አውላካት ወደ ራሷ አስጠግታ አቅፋት ጸጉሯን እየነካካችላት አቢ ወይኔ ጉዴ ፈላ በጣም አመመሽ እንዴ ብላ ጠየቀቻት አውላካት መልስ አትሰጣት ግንባሯን እያሻሸች ቆየች የሳምራይትንም የእናትነት መልክ ያለው አስተቃቀፍ የወደደችው መሰለች እናም ወደ ራሷ እስክትመለስ በቅፏ ቆየች አንዱ ለሶፋ ጠገባቸው ሲያልፍ በመገረም እና ምን እየሆኑ ነው በሚል ዞር እያሉ ሲያቸው እነሱ ልባላሉ አብይ በቃ ወይ ቤት አስገብተሽ ልመለስ አለቻት ሳምራይት በጭንቀት አይ አሁን ደህና ነኝ ሳምሪ እማዬ ደግሞ ከታመምኩኝ በጣም የታመምኩኝ መስላትና ትጨነቃለች አለቻት ከሳምራይት እቅፍ እየወጣች እና ላመመሽም እንዴ አራንጅ ልጅ ይሄ በድንገት በሽተኛ የምትሆኝበት ነገር በህክምና ይታወቅ እንዴ ቆይ ምንድን ነው መታየቱ ያስፈራሽ አለቻት አንቺ ደግሞ በቃ የጎረመስ ይሆናል የእድገት ለውጥ ምናምን ራስ ምታትና ትንሽ እንደማዞር ብቻ ነው የሚያደርገኝ ውጤቱን እኮ የተለየ ህመም አያሳይም አለቻት ልታሰናብታት በመዘጋጀት ወይ ደማነስ ይሆን እንዴ አለቻት እንጃ ሊሆንም ይችላል አለች አውላካት ድግምግም ባለ ስሜት ሊሆን ይችላል እሺ ቢያንስ ውሃ በጣም ጠጪ ቢጠማሽም ባይጠማሽም ደማነስ ሊሆን ስለሚችል አለቻት ሳምራይት እሺ ሳምሪ አትጨነቂ አሁን ደህና ነኝ
አለቻት። በይ እንግዲህ ሄድሽ ረፍት አርጊ፣ እደውልልሻለሁ። ደሞ ሳቀልኝ ብለሽ ሰመረ ጋር ዛሬ በድጋሚ እንዳትደውይ እሺ? ወንድ ልጅ ስትፈጣጥኝ ደስ አይለውም አለቻት። ሂጂ ትጀመር ካሁን በኋላ ራስሽ እስኪደውል የምጠብቀው አለቻት እንደመሳቅ ብላ። አብዬ የሀብታም ልጅ ቀልብ የለውም። ዛሬን አሳልፍ እንጂ እሱ እስኪደውል ጠብቂ አላልኩሽም። አታብዡ እሺ? አለቻት እየቀለደች። እሺ በቃ ደህና ደሪ፣ ይበልጥ ተደዋውለን እናወራለን። ወይ ቴሌግራም ግቢ እሺ? አለቻት። እሺ እንዲሁም ጻፊልኝ፣ አልተኛም፣ ጠብቅሻለሁ፣ እናወራለን ብላት ጉንጭ ለጉንጭ ተገጫጭተው ተለያዩ። አብላካት ቤት እንደገባች እናቷ መሳይ የተዳከመ ፊቷን እንዳታይባት ተጠንቅቃ ልብሷን መቀየር ጀመረች። መሳይ የልጇ ሰውነት ዕለት ከዕለት እየቀነሰ መምጣቱን ልብ ብሏለች። ነገር ግን የቁመቷ መጨመር ያመጣው ለውጥ ይሆናል ብላ አሰበች። ራት እየበሉ እየተጨዋወቱ አምሽተው ተኙ። አብላካት በተቻላት መጠን የሚሰማትን ስሜት ለእናቷ ደብቃት እንጂ በድጋም ዝላለች። ልክ ስትሸከም የዋለች አክል ነበር የሚሰማት። ጌታነህ ለመጀመሪያ ጊዜ አራዳና ሀብታም ነኝ ብሎ በሚንፏለልበት ከተማ ጉድ ተሰርቷል። እንየው እሱን ተከትሎ የገፈቱ ቀማሽ ሆኗል። በጌታነህ አማካኝነት ነበር በግሩፕ እንውጣ ተባብሎ የሄዱት። እናም ሌሊቱን አንድ ትልቅ ሆቴል ክፍል ይዘው እየጠጡና ሁለቱም ይዘዋቸው የመጡትን ሴቶች እየተሻሹ እንደፈለጉት ሲሆኑ ቆዩ። ሴቶቹም ተስማምተው ነው የመጡት። ነገር ግን ብዙ መጠጥ አይጠጡም ነበር። እነ ጌታነህ ይህንን ልብ አላሉም። ከቆይታ በኋላ ግን እነ ጌታነህ እንቅልፍ ይላቸው ጀመር። ሰውነታቸው ሲደካክም ከሴቶች ጋር እንዳሰቡት ማድረግ የፈለጉትን ሳያደርጉ ቀሩ። ምክንያቱ ደግሞ እዛ ባሉበት ሰውነታቸው ዝሎ እንቅልፍ ስለጣራቸው ነው። ጉዳቸውን ያወቁት ታዲያ ጠዋት ነው። ሲነቁ በተቀመጡበት እንቅልፍ ጥሏቸው እንደነበር አወቁ። ሁለቱም እንዴት ብሎ በመገረም ተያዩ። ጌታነህ በፍጥነት ኪሱን ፈተሸ። 5 ሳንቲም አላስቀሩለትም። እንየው ኪሱን እንዲፈትሽ ነገረው። እንየውም ባዶ ሆኗል። ቀጥሎ ስልካቸውን ፈለጉ። ስልካቸውም የለም። በንዴት ጮሁ። እንዴት እንዲህ አይነት ጉድ ይሰራሉ? በእነሱ ቤት እነዚያ የምሽት ሴቶች ላይ ሊጫወቱ ነበር። ነገር ግን የተገላቢጦሽ ሆነ። በራሳቸው እንዳፈሩ የሆቴሉን ክፍል ለቀው ወጡ። እናም እነዛን አጭበርባሪ ሴቶችን ለመበቀል ብለው የምሽት ቤቱ በተደጋጋሚ ሄዱ። እዛ ግን ሊያገኛቸው አልቻሉም። ለነገሩ የሀብታም ስልክ ሰርቀው እዛ ሊገኙ ኖሯል። በቃ የሉም። ጌታን የጠፋበት ነገር ሳይሆን የተሸወደበት መንገድ አንገበገበው። ይህንን ጉዳቸውን ታዲያ ለሰመረ ሳይነግሩት ዋጥ አድርገው ይዘውታል። በእርግጥ እንደ በፊቱ ከእሱ ጋር በግልጽ አያወሩም። የሚገናኙትም አንዳንድ ይሆኗል። ጌታነህ ወደ አብላካት መደወሉን አላቆመም። እልህ ይዞታል። ድምጿን መስማቱ ደግሞ ሱስ ሆኖበታል። ይበልጥ ደግሞ አንድ ነገር ለሰመረ ማረጋገጥ ይፈልጋል። ያቺ ትንሽዬ ልጅ ተራ ድሃ ብትሆንም ሰመረን ማናደድ እስከቻለ ድረስ በፊት ለፊቱ ይዟት መገኘት። ነገር ግን አልተጨበጠችለትም። ስለዚህ እልህ ይዞታል። እናም እንደምንም ብሎ የስራ ቦታዋን ለማጣራት ፈልጓል። አብላካት በተደጋጋሚ ጎኗን የሚወጋት ነገርና የራስ ምታቱ አለቅ ሲላት ነገሩ ጫን ያለ ሳይሆን አይቀርም በማለት ከእናቷ ጋር ተነጋግራ ሕክምና ለማድረግ ወሰነች። እናቷ መሳይ የነገሩ አሳሳቢነት የተሰማት ሰሞኑን ጠዋት ላይ አብሮ ሲወጡ አብላካት በየእርምጃቸው በድካም ስትቆም ለየት ያለ ነገር ስለሆነባት ነው። እናም ነገ በጠዋት ተነስተን ወደ ሕክምና ነው የምንሄደው፣ ስራ አስፈቅጃ አለቻት። አብላካት ከዚህ ስቃይ ለመገላገል የግድ መታከም እንዳለባት አመነች። እናቷንም ከማስጨነቅ መታየቱን መረጠች። ምክንያቱም ከዚህ በፊት እናቷ በታመመች ጊዜ ሐኪም ቤት አልሄድም በማለቷ እንዴት ታዝንና ትጨነቅ እንደነበረ ስታስታውስ እናቷን በራሷ ቦታ አስቀምጣ ስታስበው ልክ እየሰራች እንዳልሆነ ተሰማት። ራሷን ደግሞ እየታዘበችው ነው። የጤና ጉዳይ ሳያሳስባት የሰመረ ፍቅር ያስጨንቃት ምን ስለሆነ ነው? መጀመሪያ በሙሉና ጤናማ አቋም ላይ መገኘት አለብኝ። ህመምና ፍቅር ተባብሮ ሳይደፉኝ የሆንኩትን በቅድሚያ ማወቅ አለብኝ። በትክክል ለማስብም መታከም ግድ ነው ብላ ተስፋ አደረገች። ሰሚር የሚሰራበት ሬስቶራንት ያለ ወትሯ ተጨናንቃለች። ሰሚርና የስራ ባልደረቦቹ እንግዶቻቸውን ለማስተናገድ በንቃና በፈጠነ እንቅስቃሴ ውስጥ ናቸው። ከቀኑ 6:30 ነው። ሌላ ጊዜ ቢሆን ያን ያክል መጨናነቅ አልነበረም። የዚህ ምክንያት ደግሞ ኃይለኛ ዶፍ ዝናብ መዝነቡ ነው። ከዝናቡ ኃይለኝነት የተነሳ መብራት እንኳን ጠፍቶ በጀኔተር ነበር እየተጠቀሙ ያሉት።
سامير جيتانا هناني يوغبتو بوتا مايا زاتشو النسون بيايم تزال سلب الزابت بفتنات ود النسو مهيدان الشالم جيتانا هنر الدبلو سيايو عين اللاين تاقت عدامو سامير طولو بلوك تاجاك ايرو تنكس هكاسه جيتانا ودني يوزرو اندي تقابنيا بنيا تيب لبس يك ايارا افلاكو ايا يينو تاوك اللح زميل عالو اني يو يبيتو مجنانك براسو التمتشو بجاج عطاوست مقمم مقب يودم سناوي يميا ستا بيهون نورو بيتنك ايري لو نبر لام اللي لاسوان نازم يقدس موانا اللبت نزعون استانا قاش درا عالو انيو اني ما سويل مدناو قلبيينو قوي بجابلو سايت الرس استانا قادو سامير بيز زرون دمت اسايو كفي اللي في تحتو تدكنا الجنو دو هالا انداد رجا جيتان هن ايو اندي بيت بكل كتشالك انت تي بيتن يلج عالو اياسا النسو بادمي سبير ببلدهم يكر تازاري سو سلابزا ان انتا كم امتا تاتش بفيت بزو تزا سلتك ابالكونو من امتا على دم بربر بروعي سالكو سيت ارا دمو يساموهي بزي بتج انا انك اساعت ما اني ميدولو دمو سرافت لراتي توتر يلو على بوست لن يتلمدون دمو سلك يتران وانسو على جيتانه سامت شوالو جن اران سان نورا هو تاكبدا لهن ديالو اسو الشبلو سالكون تاكي صوتتو ايو يا بلاكات كترنو دنقد على بزي ساعت اندي الدولش بلوان السو حالو على بس الكوست يا بلاكات دمز يترقى بقبة متا سامير قدون قولي طولون عاللين بنات عاليج استانا قادو سامير يبالت اتدناكتو كان نجيتان هراك قبلو من نابي منوش علات سامير ناتي راسوان ستودك اتش ناتا قوداتش اني بلا لكسو بالكسو هونتش اه؟ انديت أبي هوني تناشو على تبجنكت هاكم بيت نبرن أني لما ساكم نبري هيدتشو أني كتايو بوهلا دكتورو لابتشوات أرتو من اندالا تلاك كزوداني يمد أحسال تلفز فساك درجو لودكتش سامير من اندام مارك عالاك هاكم وچو دوست أسكب بتواتال ويني قدي فلا لكسوان ماكو مال شالتش الششي عند سوان دي تكالين ياتي جيمت قلو تركاي عالات عبلاكاتكن لكسوان سايق وارد سلكو تزكا استنا قادو سامير لبكو فينيا متابت من سمتايهون بك عبلاكات كباد امان بيه قاد اماتنو الناتي يولى بتشالا ناقرش الوات لزيم يهونال يا عبلاكات النات راسا مكوطا تراك طواتي ودكتش استنا قادو سامير لا ريستورانتو على فيه قد امون شقر ناقرو على فيه بتج انك اساعت بلو كالريالو فكاريلت استنا قادو سامير قلبو ناطو عبلاكات ورالتو هسبيتال فتنه جيتانه استنا قادو سامير يروت اسيوت اتاملكتو عندات شادگان داق قد امو بمرداتو من نادادو ناقومو للاسو عززنا على فيو قاربا مهيد شقرون تردا تنش عزن اللت على فيو بيت سابو عادق علي مونون تدولو تنقروت نوالو سمارك ان جيتانه قارمزنانا تاقوموال عالفو عالفو كمدو عولو جي يرفت جيزيون كما في قارنو يميس عالفو من المنقوح كابت بطهونم ليلوش دمو ترو يهونو بهاروش سلالوات لاكزيو كاقوردينيو ترو يسوانا قردامتش توتايل يفلقون بفلقو ساعة تكالكلوم لسون دميم متشو تهون اللي تاليج عفو تطا عفك رحلو بلواتاك جن عبرو عدرو تجعوتو اللي عيالو بارق تسن بيون عفك رشالي يميلك عليو طوم لانا قرو سمرا يهك عالوطو تاكم اندا قوردينيو ترو كتلايشي تشكار هونو بياوكم سيتو ترو بفكرو سيابدو زور ريلالينجي فكر يميبالنا قرنكاكتو تاك لما جمع راقزي الزن الله سيت راسو عبلاكات بتجانات عندان ديه لعبلاكات اندي يميهونو قنات هدى جينا من ميماتاك نسو سلوانشنو انا دمو قنا بزيد ميوا هلا في النتوش الاي والاي سلو الدقونو بلو راسو نيدا للالنجي كسوا من مفلقالو بلو راسو بوك اسامل كي تيقايل زاري دمو بتقامي ياسا سبتو سلنبرة دقاقمو سلك دولو لات نبر نقرقن على نساتشلتم من الوقت لما دول سامن سلكو يوبات نقول هالسبع سلك دولو ساين نسال لسيك أربعين نددو بس واقن من نادد هالشالم بكا ستاو تدولا لتش باين متشاتيون البلو تاوو جيتانه ودا بيتو سيقابا بيت آمام شتو نبير نقرقن اندا ممشتو بيت سووتشون تنجيتو على قنياتشون اندوم يهلو وترو تهلاكو اندمو بيتا قنيتو هال للاقزي بزي سات بقدامي قنيم نبير جيتانه بسكار منفسونو عندي ناتن ناباتون عندي تهلاك واندمون مسفنان إياه يمساك جمّره. إنّا تيّكو جنديل تاكو تتاتنا قرأتشو.
መስማት አልፈልገም አባት በሁኔታው ከመገረም ውጪ ምንም አላለም ታላቅ ወንድሙ መስፍን ግን በንዴትና በቁጣ አንተ የማትረባጉቱ ድብልብል ተቀመጥ የምናወራው ነገር አለ አለው እየተቆጣ ባልሆነ ትልቁ ብሎ ሳቀ ጌታነ በማሾፍ ስማ ላንተ ስለት ልሂድ አዋረድከኝ እንዴት በዚህ መጠን ሲሰኛ ተሆናለ ራስን እስከማዘረፍ አንተ ማን ሆነህ ነው ካውላ ሴቶች ጋር የምትወጣው የኛ 50 ሴንት ብሎ ወረደበት እንዴ ማን ነገረ አንተ ነህ ሴቶችን ይላክብኝ ቆይ ቆይ ደሞ አንተኔን ጅጅ ያደረከኝ ነው አንተ ማን ነህ ሲሰኛ ትላለህ እንዴ ካንተም ብሶ ከውጭ ሴት እስከ ሰራተኛ የማይተመር አረ ቆይ በመጀመሪያ እየደፈርክ ያስረገዝካችሁን የቤት ሰራተኞች ልቁጠርልህ እንዴ ተው እሱን ያስረገዝካት የቤታችን ሰራተኛ አሁን ለልጇ ስንት አመት የሚሆን ይመስላል እስኪ ልገምት 16 ወይስ 17 እስኪ መልስልኝ እያንዳንዷን ድርጊታቸውን የማላቅ መሰላችሁ ምንም እንኳን ያኔ ትንሽ ልጅ ብሆንም ሚስጥር ተደብቆ አይቀርም ሁሉንም ሰምቻለሁ እናቴ ሞንሻባቴ እኔን የምናገር የመቆጣት ሞራል ይላችሁ ለመምከርም እንዳትሞክሩ መጀመሪያ ከሃጢያታችሁ መንጻት አለባችሁ በግፍ ከነርግዝና አባራራችኋትን የቤት ሰራተኛለች የልጃችሁን ጉድ ለመሸፈን ብላችሁ በቅድሚያ እሱን አስተካክሉ መቼም የማይታረም ትልቅ ጉድ ወልዳችኋል እኔ ምን አደረኩ ብሎ ሊቀጥል ሲል መስፍን በንዴት ከንፍሎ ደና ቦክስ ፊቱ ላይ አሳረፈበት ጌታነ ከስካሩ ጋር መቋቋም አልቻለም ወደቀ እናቹ ሄድ አባት ደጋግሞ የሚመጣውን መስፍንን ለማስ ተፍጨረጨረ ከታች የቤሰራተኞችና ጠባቂዎች እየተሯሯጡ መጡ የሆስፒታሉ ጸጥታ ያስጨንቃል ታካሚዎች ተራቹ እስኪደርስ ያለ አንዳች እንቅስቃሴ በአግዳሚ ወንበር ላይ በመደዳ ተቀምጧል አብላካት ብቻ በጭንቀት ወዲያ ወዲህ ትላለች ውስጧ በብዙ ሐሳቦች ተውጧል ከ30 ደቂቃ በፊት እዛ የተቀመጡት ታካሚዎች በእናቷ ድንገተኛ ደካ ምክንያት የምትይዝ የምትጨብጠው አጣ ስታለቅስ አንዳንዶቹ እየተነሱ ወደ እሷ በመምጣት አጽናንተዋታል የተቀሩት ደግሞ ከንፈር መጥተውላታል አብላካት ለቅሷን ብታቆምም በጭንቀት መቀሳቀሷን ግን አላቆመችም ከቆይታ በኋላ አስተናጋጁ ሰሚር ሲመጣ አይታ ወደ ሱሮጣ ሄደች ከናፋ ቀጥሎ ያላት የኔ የምትለው ሰው ሆኗል የሐሳቧ የሚስጥራ ተካፋይ አጽናኛ ቢቸግራት አጋዣዋ ነው አስተናጋጁ ነው ሰሚር አብላካትን ቅፍ አድርጎ ሲያጽናናት የታካሚዎቹን ትኩረት ሳቡ በእነሱ ቤት አስተናጋጁ ሰሚር ፍቅረኛዋ ነው አቢ ምንድን ነው የተፈጠረው ንገሪኝ እስኪ አላት ካቅፏ አውጥቶ አይን አይኗን እያያት እኔ አላቅም ዶክተሩ ከታከምኩም በኋላ ለብቻሽ ላናግርሽ ብሏት ነበር ከዛ ምን እንዳላት አላቅም እኔ ወደ ነበርኩበት እየመጣሽ ሳለ ደረጃው ላይ ተልፈስፍሳ ወደቀች በጣም ነው ጭንቅላቷን የመታት ወይኔ እናቴ ሁሌም በእኔ ምክንያት ችግር አያጣትም እያለች ተንሰቀሰቀች አስተናጋጁ ሰሚር ልቡ በፍርሃት እየደለቀ ነበር የአብላካት እናት መሳይ ምን ብትሰማ ነው ራሷን ስታወደቀችው አብላካት ተመማ ከባድ ነው ማለት ነው እርሱም ጭንቀት ውስጥ ገባ አቢ አንቺ ግን ደህና ነሽ አላት ዳኒ ትንሽ ራስ ምታት አለኝ ስቁም ጎኔን ይወጋኛል ግን እሱን ተው እኔ እናቴ ነገር ነው ያሳሰበኝ አለችው በጭንቀት አስተናጋጁ ሰሚር አብላካትን እንድትቀመጥ አድርጎ እናትየዋን ያስገባት የትኛው ክፍል እንደሆነ እንድታሳየው አድርጎ ዶክተሩን ለማዘው ሄደ እና ብዙ ቆሞ ከተጠበቀ በኋላ መሳይን ሲያከማት የቆየው ዶክተር ከህክምና መስጫው ሲወጣ ተከተለው ዶክተሩ ቆም ብሎ አናገረው ያብላካት ቤተሰብ ነኝ ሲለውና ያለውን ነገር ማወቅ እንደሚፈልግ ሲነግረው ዶክተሩ በፈቃደኝነት ስላለው ነገር ሊያሳውቀው ወደ ምርመራ ክፍል ይዞት ገባ እና ማስተናጋጁ ሰሚርን ቁጭ እንዲልና ተረጋግቶ እንዲሰማው ከነገረው በኋላ ትንሽ ፊቱን ሲያጠናው ቆየ አስተናጋጁ ሰሚር ልቡ ዘላለች ዶክተሩ መናገር ጀመረ የተለያዩ ማጽናኛዎችን ከተናገረ በኋላ አብላካት አስኪ ሁኔታ ላይ እንደምትገኝና በአስቸኳይ አንዳንድ ህክምናዎች እንደሚያስፈልጓት ነገረው በዚህ ሰዓት ሰሚር ልቡ ቅልጥ ብላ ስትፈስተ ሰማው ምንድነው ዶክተር አስጨነከኝ እኮ አለው ምን መሰላ አብላካት በፍጥነት ዲያሊሲስ መጀመር አለባት ሁለቱም ኩላሊቶቿ ተጎድተዋል እና ነገ መጀመር አለባት ጊዜ የሚሰጥ ጉዳይ አይደለም የሚረዳችሁ ካገኛችሁ ደግሞ ወጪራ እንድትታከም በርቱላት ሌላ ምን ዶክተር አላስተናጋጁ ሰሚር አመዱ ቡን ብሎ አቤት ወንድም ያለው ዶክተሩ በሃዘን ድምጽ
አስተናጋጁ ሰሚር አፉን መረረው ጉሮሮ ደረቀ ምን አይነት ስቃይ ነው አሁን አብላካት እንዴ አላቀም የሚፈትን በሽታ ይሰጣታል በምን አቅማ ነው ለራሷ ስንት ችግር ገና በለጋነቷ ያሳለፈች ምን ነው ፈጣሪ ምን ነው የምትችለውን ብትሰጣት ምን ነው ሳሚርም በጉንጮቹን አቋርጠው አንገቱን አረጠቡት ዶክተሩ ስለብዙ ታካሚዎች እየነገረ በእነሱ ብቻ የመጣ አድርጎ እንዳይቆጥረው ከዛ ይልቅ የሚረዳቸው ሰው እንዲፈልጉ እየነገረ አጽናናው አስተናጋጁ ሳሚር መጽናናት አልቻለም እግርና እግሩ እየተምታታበት ከመርመራ ክፍል ወጣ የኩላሊት ንቅለ ተከላ ከአንድ ሚሊዮን ብር በላይ ነው ይህ ሁሉ ደግሞ ከየት ይመጣል ጉሊት ቸርች ላይ ለምትኖርናትና ቡቲክ ቤት ተቀጥራ ለምትሰራ ታዳጊ ከአንድ ሚሊዮን ብር በላይ የሚወጣ ህመም ሁ ያአላህ አለ አብላካት ተቀምጣ ስትጠብቀው አያት ልቡ በሐዘን ተሰበረ ጊታነ ከወንድሙ ጋር የተፈጠረው ጸብ የተስማማው ይመስል ከተገላገለ በኋላ ከወደቀበት ተነስቶ እየሳቀና እየዘፈነ ወደ መኝታ ክፍሉ ገባ የቤት ሰራተኞቹና የግቢ ጥበቃዎቹ በሁኔታው መሳቅ ቢፈልጉም አልቻሉም አገላግለው ሲጨርሱ የሚስቁበት ቦታ ፈለገው ወጡ የጊታነ እናት እንዴት ልጇ መስፍን ከ18 ዓመት በፊት ስላስረገዛት ሲል ጌታነህ ሊያውቀቻለ ብላ ግራ መጋባት ውስጥ ናት። አባተም ከይሰምቶት ይሆን ምናልባት የቀድሞ ዘበኛችን አይንቶ ነግሮት ይሆን ብሎ አሰበ። መስፍን በበኩሉ አመድ ቡን ብሏል ያስረገዝካ ሰራተኛ ልጅ ስንት ዓመቷ ሆናት? ይሄ ድቡልቡል ከየት አባቱ ሰምቶት ነው? ራስ ምጣት ሆኖበታል። አስተናጋጁ ሰሚር አብላካት አጠገብ ተቀምጦ ፈዞ ቀረ። አምሮ ብዙ ቦታ ረገጠበት አብላካትን ማል ይረዳት ይችላል ወይስ በየቤተ እምነቱ እርዳታ ይጠይቁ ወይንስ በመገናኛ ብዙሃን እንደምንም ብለው ያስነግሩ ምን ይሻላል ራሱ ጋር ምን ያክል ገንዘብ እንዳላሰበ በጣም ጥቂት ገንዘብ ነው በባንክ የቆጠበው ምናልባት ለሶስት ጊዜ ኩላሊት እጥበት ሊያደርግበት የሚችል ብቻ ነው ከዛስ ጭንቅ ብሎት ዞር ብሎ ሲያያት አየችው እሷም ቢሆን በፍርሃት ተሸብባለች አንድ ነገር እንደሆነች ትጠራጥራለች። ባይሆን ኖሮማ ዶክተሩን ባናገሩት ቁጥር እናቷም ሰሚርም እንዲህ አመዳቸው ቡና አይለም። ሰሚ የሆንኩት ነገር ግን ምንድነው አለች። አቢ ለዚህ ነገር በጣም መዘጋጀት አለብሽ። ማለት ያንቺ ጠንካራ ልጅ ነሽ ትወጫለሽ እተማመንብሻለሁ ብሎ ዝም አለ። ሰሚ በጣም ከባድ ነው? እ? ነው አይደል? በቃ ገብቶኛል። ከእናቴም ካንተን ፍራት ተረድቻለሁ ብላ እንደማልቀስ አለች። አቢ ባክሽ ተንከርበይ አንቺ በቀላሉ አትሸነፊ ማለት እንዴት ብሎ እንደሚያበረታታት እየከበደው ምንድነው ሰሚ ለሞት ነው እንዴ ነገሬን በቃ ለሞት ነው አለችው እንዴ ነግራት እየገፋፋች በዚህ ጊዜ ዶክተሩ ወደ አብላካት መጣ አብላካት የመረመራት ዶክተር ስታየው ተነሳች በጥያቄ አይን ስታየው ራሱን ተቆጣጥሮ ሊያበረታታት በመወሰን እጇን ያዝ አድርጎ ስላለችበት ሁኔታ ሊያወራት እንደሚፈልግ በመንገድ ወደ ምርመራ ክፍሉ ይዟት ገባ። ሰመረ ከማፊ ጋር ተገናኝቶ ምሳቸውን አንድ ሆቴል ውስጥ እየበሉ ቢሆንም ቀልቡ ግን ከሷ ጋር አልነበረም። ማፊ በተደጋጋሚ ደህንነቱን የጠየቀች ታጎርሰዋለች። ለደቂቃ መለስ ሲልና እንደገና ትክዝ ይልባታል። በኋላ ሲበዛበት የምንድነው እሱ ሰላም አይደለም እንዴ? በጣም እየጠፋህ ነው እንዴ? ያስጨነቀኝ እኮ ነው አለች። ውይ ይቅርታ ስለ ድርጅቱ ያሰብኩ እኮ ነው ብሎ ዝም አለ። ምን ነው ድርጅቱ ምን ሆነ? አከሰርከው እንዴ? ብላ ሳቀች። አይ እንደዛ እንኳን አይደለም። አንዳንድ ደስ የማይሉ ሰራተኞች አሉ፣ ስራቸውን በአግባቡ የማይሰሩ አለ። ለማምለጥ ያለው ነገር እንጂ ሐሳቡ አብላካት ጋር ነበር። ያቺ ትንሽዬ ልጅ ስልኬን የማታነሳው በሷ ቤት መጫወቷ ነው ወይስ ጌታነህ እንዳለው አግኝቶ ተቆጣጠራት እያለ ሲያስብ ነው የቆየው። ደጋግሞ ደውሎ ስልክ ስላላነሳችለት ያለ ነገር አይደለም ብሎ ፈርቷል። ቆያኝ ያክል ያሳስበዋል እንዴ? ስለ ድርጅት ምናምን አንተ እኮ ወጣት ነህ፣ አባት ይጨነቅ ፈታበል። ይሄኛ ጊዜ ነው መዝናናት ነው ያለብን። ድርጅቱ ምንም አይሆንም፣ ሰራተኞቹንም መከታተል አቁ፣ ይቻሉትን ይስሩ እንዴ አለች በግዴለሽነት አስተያየት። ነው ብለሽ ነው? እሺ አላት ከልብ ባልሆነ ምላሽ። ዛሬ ከኔ ጋር ማደር ትፈልጋለህ? ከፈለክ ይህንን ውጥረትህን ድራሹን የማጠፋል። ምን ይመስልሃል ቆንጆ አለች። ሰመረ ዝም ብሎ ሲያት ቆይቶ ጭንቅላቱን በሽታ ነቀነቀላት። እሷ ማስከተለ ምንድነው አትናገርም? ኩራት ነው። ስማ ይህንን የመሰለ ሰውነት አግኝተህ ነው?
سنتو يمين بركك اللي تكونو لانتا سلتفك أدل تدساتي قب هاي البلا سونتو أنك نكار الرقج الشكواني عالكوش ودس راتا مالشي ما استكاكلو نقرالي عندك عرفش كده ولش هالو عالات عندسون يمي بالو كونجو بك أطبق أهلو بلا ودا في التانت أرارتا تامتش سمرا دنجت تالي ليلوچو تمك قابيو تندمياتشو إرقد إنجانا بير ما في آفر رسيل يمي ربش ساقو عالك ككتشو سمرا نقرس رو عندك الرمون عند عدي يسوى من وردس يلوال كوانا ودرت مجانا عنك بقد تاسو الطوالتشنا أستنا قاجو سامير كتك أمت أبس سينسا أبلاكاتي قباتش بيتن يمر مراك في لاتك كورو يايينو من البات مكو أقوى ماكتوات بتجوهز بلو فارتوال يدرس بات نقر لبي يمي سابرنو مكوانس بس سوار ميك إرنا السن بيهون مكو أقوى ميتشلم كردجم قيدها بوحلا أبلاكاتنا دكتورو تكتات لوتو أنام مجاني يجبت تسنع بتات أبلا كات دكتور انت سنابتا بك أستا يترامدج وداستنا قادو سمير ستمتا آياتنا قرالو أتقبو ست درس برجم وتنفسج أبي دنانش؟ آلات أبلا كاتك بفزم تك أيرا سميت عالباهون عالج أستنا قادو سميرن زم بلا ستا يقويتا دهنا مهون انريتنا بنا قراتش اللي نفسكا وكو جمرو دهنا مهون انريتن دونا قلس انو لنعك ناتينا يهد؟ آلج أي ألم بوكو للي يال سامي يالك اسكنو توب الناتي ارف أنتان دي كونك ما ترويد اللي ياوتن نشم قزي بيهون منورو زم بلها سكي مدستي لين يال لالج بما زنانات أي أنتي من ما توينيم نيجات بتون تجمري اللي شكزا يميرادو سوتشنا فلال قالينا ناتي دين يالش الشي على تكفا درقوات الشي قن يعنن هلو قنزب كيت النامت علي بزالي كلاليت يميسات سويس فلقال توصلان يرسو بزو تسفات تادرق سامي الناتين كن لانتان عادر يميسات بفزو من نات اللي ياتشي عالتشو كزكز زندالتش تيبك زنبي من مواتوين مالكوش اني نامسا يمي ردون سوو جنفل لقال انشو دكتورون دالو رفتارا قالش شيني كمان انشي انكارانا بك اللالو يماتشنا في برتو لجنش اين ناو قالو على تاستانا قادو سامير يالي كسه عبلاكاتن دزاسيون ستاي اسو ما بابل جمهرت النام لأناتو عنا لسم ستل مبرتات فلقج كوست يمساي بيت سابوتش كالاتش ودزينو يمتلو عن نرسسي سامو عبلاكات ماستانا قادو ساميرم باند النتنستو ودتت عراتشو نرسك عربو نرسو يا عبلاكات الناتو دالتش بيت كفل بمتاكو عون دانانج قبتاتشو لتانا قروتش لالاتشو بلاتشو هيدج عبلاكات راسوان ما قبز جمهرتش سلناتو ستل كفل عمستي قدلال تاريكم كود راتشو تلايك شير سبسكرايب يا درقاتشو عند تابرتونا نابيت سباتشن بتونو باك بروتن تيكالين سلام تكتاتلونا كان يغرسلوناتشو كالبادرقان نامسكناتشو هالين.